ሰላም ውድ የተከበራችሁና የተወደዳችሁ የፍፄ ቴክ ቲፕስ ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት ስልካችሁ ስታክ እያደረጋል ካስቸገራችሁ ይሄ መፍትሄ ብትሞክሩት አሪፍ ነው የምለውን መፍትሄ ይዤላችሁ መጥቻለሁ። እና ወደዛ ከመሄዳችን በፊት ስልካችሁ ስታክ እንዳያደርግ አንዳንድ ነገር ልንገራችሁ። ስልካችሁ ስታክ እያደረገ ካስቸገራችሁ ከሆነ የተለያዩ አፕሊኬሽኖችን ከስልካችሁ ማጥፋት አለበት። ብዙ ጊዜ የማትጠቀሟቸውን እና በብዛት የምትጠቀሟቸውን ሳይሆን ብዙ ጊዜ የማትጠቀሟቸውን መደልት አለባችሁ። ጌምን በመጠኑ መቀነስ አለባችሁ። እናም ብዙ ፋይል ያላቸው ነገሮች ስልካችንን ስታክ ሊያደርጉብን ይችላሉ። እናም ዋይፋይ እዚህ ጋር የምትመለከቱት ዋይፋይ ብሉቱዝ እዚህ ጋር አውቶ ሮቴት እነዚህ ነገሮችን ፍላሽ ላይት ብዙ ጊዜ ባንጠቀም ይመረጣል ማለት ነው። ስልካችን ስታክ እያደረገ እናም እነዚህን ነገሮች ዋይፋይ ብሉቱዝ ሎኬሽን ማጥፋት ያለብን ነገሮች ለባትሪያችንም በጣም መጥፎ ስለሆኑ እነዚህን በየጊዜው ቼክ ማድረግ አለብን ማለት ነው። አሁን ወደ ሌላኛው ነገር ስንሄድ ወደ ሴቲንጋችሁ ትገቡና ከዛም እዚህ ጋር ማይፎን የሚለው ይታያችኋል። እናንተ ስልክ ላይ አባውት ፎን የሚለው ውስጥ ከሆነ ትገባላችሁ። ከዛም እዚህ ጋር ቢውል ነምበር የሚል ይታያችኋል። እሱን 7 ጊዜ ክሊክ እናደርገዋለን። ከዛም ዲቨሎፐር ኦን ይሆናል ማለት ነው። ዲቨሎፐር ኦን ከሆነ በኋላ ሲስተም የሚለው ውስጥ ትገቡና ዲቨሎፐር ኦፕሽን ኢሜል ይመጣላችኋል። ወይም እንደዛ የማይመጣ ከሆነ እዚህ ጋር ዲቨሎፐር ኦፕሽን ብላችሁ ጽፋላችሁ። ሰርች እናደርገዋለን። ዲቨሎፐር ኦፕሽን ይመጣላችኋል ማለት ነው። ከዛ ኦፍ ከሆነ ኦን እናደርገዋለን። ከዛም ወደ ታች እንሄዳለን። ይህ ሴቲንግ በጣም ለማይሆን ነገር መንካት የለባችሁ ማለት ነው። ስልካችንን እስከ ዳሜጅ ድረስ ሊያደርሱ ስለሚችል ብዙ ነገሮችን ያለ እውቀት ባንነካ የተመረጠ ነው ማለት ነው። እናም አሁን ስልካችን ስታክ እንዳያደርግ የምናደርጋቸው እዚህ ጋር 3 ይታያቸዋል። እዚህ ጋር ዊንዶ አኒሜሽን ስኬል፣ ትራንዚሽን አኒሜሽን ስኬል እና አኒሜሽን ዱሬሽን ስኬል የሚል ይታያቸዋል። እነሱ 3ቱን በየተራ ኦፍ እናደርጋቸዋለን። 3ቱንም ይኸው በየተራ ኦፍ ካደረግናቸው በኋላ ስልካችን ስታክ የሚያደርግ አይሆንም ማለት ነው። እናም ብትሞክሩት ለስልካችሁ ስታክ እንዳያደርግ መፍትሄ ነው ብዬ የማስበው ነው። ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ላይክ አርጉ። ቻው